ጥቅምት 22 ቀን 2013 ዓ.ም በምዕራብ ወለጋ ጉሊሶ ወረዳ ማንነትን መሰረት አድርጎ ህፃናትን ጨምሮ ንጹሃን ዜጎች ላይ የደረሰውን ግድያ መንግስት የዜጎችን በህይወት የመኖር መብት ጥያቄ ውስጥ የሚያስገባ መሆኑን የኢትዮጵያ ህዝብ እንባ ጠባቂ ተቋም አስታወቀ። ተቋሙ የግድያ ተግባሩን በማውገዝ ቀጣዩ አዝማሚያ እንደሚያሳስበው ገልጿል። የችግሩ ምንጭ ከመንግስት የተሰወረ ባለመሆኑ ከመሸፈንና ምክንያት የለሽ ቆፈን በማውጣት መንግስት ሁሉንም የጸጥታ ኃይሉን በማስተባበር ማንነት ላይ ያተኮረ ጥቃትን በመከላከል ቀዳሚ የሆነ ተግባሩን እንዲወጣ የኢትዮጵያ ህዝብ እንባ ጠባቂ ተቋም ለጣቢያችን በላከው ደብዳቤ ጠይቋል።